ሰዎች ለዋዝ በጣም ጋፋ ይባልና በሪዮት ዓለም ደረጃም በድርጅት በፓርቲ ደረጃም በመንግስታዊ መዋቅር ደረጃም ከስራ መስራቱ ጀምሮ ያሉ ናቸው። ትግራይ ክልል ራሱን በራሱ በማስተዳደር ባለው ታሪክ ቁልፍ ሚና የተጫወቱ ናቸው። ፓርቲውም ደግሞ በክልሉም ሆነ በሀገር አቀፍ ደረጃ ለነበረው ሚና ትልቅ ሚና ተጫወቱ የነበሩ ናቸው እና አቶ ስዩም መስፍን በተለይ በሀገር አቀፍ ደረጃ ብቻ ሳይሆን በውጭ ሀገርም በዓለም አቀፍ የሆነ ሲግኒፊካንስ ያላቸው እና እውቅና ያላቸው ናቸው እና ድርጅቱን ከውጭው ዓለም ጋር በማስተሳሰር ስልጣን ከመያዙ በፊት በትጥቅ ትግል ያለም ቢሆን በውጭ ግንኙነት ስራዎች ላይ ተሰማርተው የነበሩ ናቸው። በኋላም ሀገሪቱን በውጭ ጉዳይ ሚኒስትር ያገለገሉ ናቸው እና ህወሓት ሲባል ከውጭው ዓለም ጋር ባለው ግንኙነት አቶ ስዩም መስፍን ተጠቃሽ ናቸው እና የእሳቸው ከይዳ ውጭ መሆናቸው እና መገደላቸው መገለጹ ለህወሓት በስነ ልቦና ደረጃ የሚሆን በአሁን መንግስት እየወሰደ ባለው የህግ ማስከበር እርምጃ ሰብአዊ መብት ጥሰት ተፈጽመዋል ወይም ደግሞ ክልሉን ማስተዳደር መብቴን በፌደራል መንግስቱ ነጥቆኛል፣ ጦርነት ህጋዊ አይደለም፣ ኤርትራ ጣልቃ ገብታለች የሚሉትን ትርክቶች በሙሉ ከውጭው ዓለም በኩል ተሰሚነት እንዲያገኙ ለማድረግ ያለውን መስመር የሚበጥስ ነው ብዬ አምናለሁ። የእሳቸው መገደል አባይ ፀሐይም ቢሆን ያው በርዕዮተ ዓለም ደረጃ ከፍተኛ ሚና የነበራቸው ናቸው። ተምሳሌታዊ ምልክት ያለው በተለይ የአቦይ ስብሐት መታሰር ነው። ለድርጅት ታሪክ እንዳንድ የታሪክ ምዕራፍ መዝጊያ ተደርጎ ሊቆጠር የሚችል ነው። በድርጅቱ ላይ ካላቸው ታሪካዊ ተጽዕኖ አንጻር ማለት ነው። ህወሓት ተራማጅ ድርጅት አይደለም። በአንድ ትርክት ላይ ለበርካታ ዓመታት ያለምንም ለውጥ ተቸክሎ የኖረ ድርጅት ነው እና አዳዲስ አመራሮችን አዳዲስ ትርክቶችን አልፈጠረም። ለዛም ነው የእነዚህ አንጋፋዎች መያዝና መታሰር በድርጅቱ ላይ ከፍተኛ ሉታዊ ተጽዕኖ ሊፈጥር የሚችለው። ጥቅምት 24 ከተቀሰቀሰው ውጊያ በኋላ ህወሓት አመራሮቹን እያጣ ነው። ከዚህ በኋላ የህወሓት ዕጣ ፈንታ ምን ሊሆን ይችላል? አሁን የህወሓት ዕጣ ፈንታ ምን ሊሆን ይችላል የሚለው በተወሰነ ደረጃ ግልጽ እየሆነ ነው። እንግዲህ ህወሓት ሁለት አይነት ስብና ነው ሊኖረው የሚችለው። አንደኛው ፖለቲካዊ ስብናው ነው፣ ሁለተኛው ደግሞ ወታደራዊ ስብናው ነው። በፖለቲካዊ ስብናው ረገድ የፌዴሬሽን ምክር ቤት በክልሉ ምርጫ የተቋቋመው የክልሉ መንግስት ህጋዊ አይደለም፣ ህጋዊ እውቅና አልሰጠውም፣ በክልሉ መንግስት የለም፣ ለወደፊት ሊቋቋም የሚችለው ባላደራ መንግስት ነው፣ ሽግግር መንግስት ነው ብሎ ካወጀ ጊዜ ጀምሮ ፖለቲካዊ ስብናው እየተሸረሸረ ሂዶ በኋላ ወደ ጦርነት ከገባ በኋላ ደግሞ ከፍተኛ ደረጃ ተመናምኗል። እንግዲህ አንድ ድርጅት በተለይ እንደ ህወሓት ያለ በነጻ አውጭነት ትርክት ላይ የተመሰረተ ድርጅት እነዚህን አመራሮች ማጣት ማለት የፖለቲካ ስብናው ከሞላ ጎደል ከጨዋታ ውጭ የሚሆንበትን እድል የፈጠረ ሆኗል። ከዛ ከፖለቲካ ስብናው መሸርሸር በኋላ የነበረው አማራጭ ወታደራዊ ስብናው ወይም ወታደራዊ ሚናው ምን ሊሆን ይችላል የሚለው ነው። እንግዲህ በዛ ረገድ ተስፋ ተሰጥቶበት የነበረው የሚመስለኝ በህወሓት በኩል ባለን ልዩ ኃይል እናም ደግሞ ከመከላከያ ሰራዊቱ በወረስነው ጦር መሳሪያ የተወሰነ ጊዜ ተዋግተን ወታደራዊ ፍጥጫ ከፌዴራል መንግስቱ ጋር ከመከላከያ ሰራዊቱ ጋር ወይም ደግሞ በእንግሊዝኛው ስታንድ ኦፍ የምንለው እሱን እንፍጠርና ከዛ በኋላ ኤርትራም ጣልቃ መግባቷ ስለማይቀር ዓለም አቀፍ ሽምግልና ጥሪ እናደርጋለን። ዓለም አቀፍ ህብረተሰብ ጦርነቱ እንዲያስቆም እና የብሔራዊ አንድነት መንግስት ምስረታን ላይ ግፊት እንዲያደርግ እድል እናገኛለን የሚል እሳቤ ነበር ይዞ የገባው ይመስለኛል። እንግዲህ ያ ግን በተለያዩ ምክንያቶች አልተሳካም። ስለዚህ ወታደራዊ አማራጩም እንደምናየው አሁን ከጊዜ ወደ ጊዜ እየተሸረሸረ ህወሓት ተስፋ ጥሎባቸው የነበረው ዓለም አቀፍ ህብረተሰብ ሆን ሶስተኛ ሀገራት በጦርነቱ ያላቸው ሚና ብዙም ሚና የሌላቸው ሆኖ ስለታየ ወታደራዊ አማራጩ ራሱ በአሁኑ ሰዓት ተመናምኖ የለም ሊባል የሚችልበት ደረጃ ላይ ደርሷል። ይህም ሙሉ በሙሉ ተዘግቷል ብሎ ማለት የሚቻለው ግን የሱዳን ሚና ምን ሊሆን ይችላል የሚለውን መልስ ስናገኝ ነው። አሁን የሱዳንና የኢትዮጵያ የድንበር ፍጥጫ በጣም ተጋግሏል። ሱዳን ጦር ሰራዊቷን በከፍተኛ ደረጃ ወደ ድንበር እያስጠጋች እንደሆነ በጭምጭምታ ብቻም ሳይሆን ሱዳኖች በራሳቸው በይፋ የሚናገሩት ነገር ነው። ይሄ ፍጥጫ ወደ ወታደራዊ ግጭት ከተሸጋገረ ምናልባት በዚህ መዛም ተበታት ነው ያሉ የህወሓት ኃይሎች እንደገና ራሳቸውን አደራጅተው ወደ ሽምቅ ውጊያ ሊገቡ የሚችሉበት እድል ዝግ አይደለም። ይህ እንግዲህ የሚመሰረተው የመንግስት ከሱዳን ጋር ያለውን የድንበር ሁኔታ ሰላማዊ መንገድ ይፈታዋል ወይንስ ወታደራዊ ግጭት ይገባል በሚለው የሚወሰን ነው። በአጠቃላይ አሁን ባለው ሁኔታ ግን ፖለቲካዊ ስብናው የድርጅቱ አክትሟል። ክልሉን ተመልሶ ሊመራበት የሚችልበት እድል ተዘግቷል። ወታደራዊ ስብናው ደግሞ ከሞላ ጎደል እየተሸረሸረ ሂዶ እንግዲህ የተንጠለጠለው አሁን የሱዳንና የኢትዮጵያ ግንኙነት ምን ደረጃ ላይ ሊደርስ ይችላል፣ ወደ ግጭት ያመራል ወይ በሚለው ላይ ነው። ባለፉት ሶስት ገደማ ዓመታት መቀመጫቸውን መቀሌ ያደረጉ የፖለቲካ ፓርቲዎች መቋቋማቸውን ሰምተናል። በምርጫም ተካፍለዋል። ይህ ማለት ያው ክልሉ ላይ ያለው የፖለቲካ ፓርቲ ህወሓት ብቻ አይደለም የሚለውን ለማሳየት ነው። ነገር ግን የፖለቲካ ፓርቲዎቹ ያን ያክል ጠንካራ ህዝባዊ መሰረት ያላቸው እንዳልሆኑ በምርጫው ውጤት ተረድተናል። ህወሓት የገጠመው ነባራዊ ሁኔታ ትግራይን ወዴት ያመራታል? ትግራይ ራሷን በራስ ማስተዳደር ጀመረችው እንግዲህ ከ1983 ዓ.ም በፊት ነው። አጠቃላይ ኢህአዴግ አዲስ አበባ ከመቆጣጠሩ በፊት በተወሰነ ደረጃ በነጻ ካወጣቸው ቦታዎች ጀምሮ
ከመላ ትግራይ ድረስ ራሱን በራሱ የማስተዳደር መብቱ ከ1983 ቀደም ያለ ነው። ያንን መልስ አሁን ትግራይ በለተወሰነ ደረጃ ቢሆን አጥቷለች። የራሱን በራሱ የማስተዳደር መብቱ ማለት ነው። አሁን ፌደራል መንግስቱ ነው ያስተዳደራት ያለው እና ያን የራሱን በራሱ የማስተዳደር መብት ማጣት ከላም ነገር አይደለም። በርካታ ተፈናቃዮች አሉ፣ በርካታ ተረጂዎች አሉ፣ ዜጎች ሞትና የሰውነት ጥሰቶች አሉ፣ የመንግስት ተቋማት ወድመዋል ወይም ደግሞ ጉዳት ደርሶባቸዋል፣ የፓርቲው የህወሓት መዋቅር ሙሉ በሙሉ ፈርሷል ወይም እየፈረሰ ነው። እነዚህ ሁሉ ነገሮች በክልሉ ራሷ በመቻል ደረጃም ሆነ በአጠቃላይ በሀገሪቱ ውስጥ የሚኖራትን በኢኮኖሚውም በፖለቲካውም የሚኖራትን ሚና በከፍተኛ ደረጃ የጎዳውና ብዙ ዓመታት ወደኋላ የጎተተ ክስተት ነው ብሎ ማለት ይቻላል። አሁን የቅድም የተቀልካቸው ፓርቲዎች አሉ። አንዳንዶቹ ከህወሓት የተለየ ዓላማ የላላቸው አይደሉም። በአብዛኛው ስታይ እንዲያውም ከህወሓትን ማለት ብለው የብሔር ትርክትን የሚያቀነቅኑ ናቸው። አሁን እነሱ በክልሉ ሽግግር መንግስት ተካተዋሉ የሚለው መረጃው የለኝም፣ ግን አይመስለኝም። በአብዛኛው የተካተቱ አይመስለኝም፣ ከትርክታቸውም አንጻር ማለት ነው። ህወሓት ከፌደራል መንግስቱ ጋር ባለው ግንኙነት ረገድ ተቃዋሚዎች አይደሉም። በአብዛኛው ክልሉ ላይ በሚሰራው ስራ እንጂ ህወሓት ከማዕከላዊ መንግስቱ ጋር ፌደራል መንግስቱ ጋር ባለው ግንኙነት ረገድ ለዘብተኛ ሊባሉ የሚችሉ አይደሉም እና መንግስት ወደ ነበረበት ለመመለስ በርካታ ጥረቶች ጠይቁታል። ያንን ጥረት ግን መንግስት አሁን ባለው አቅሙ ማድረግ ይችላል ወይ ያሉት ሁኔታዎች ተፈቅዶለታል ወይ የሚለው ነገር አጠራጣሪ ነው። አሁን እንደሚመስለኝ ክልሉ በወታደራዊ ኃይል ረዘም ላለ ጊዜ ሊቆይ እንደሚችል ነው የማስበው። ያን ወታደራዊ ኃይል መከላከያ ሰራዊት ማለት ነው በክልሉ ውስጥ በስፋት ያለውን ስምሪት መቀነስ የሚቻለው የፌደራል መንግስቱ በትግራይ ህዝብ ዘንድ ያለውን አመኔታ ማግኘት ሲችል ነው። ያንን አመኔታ ለማግኘት ደግሞ በርካታ ስራዎች መስራት አለበት። በተለይ የሰብአዊ መብት ጥሰቶች ማጣራት መቻል አለበት። የኤርትራ መንግስትና የኤርትራ ጦር በትግራይ ክልል ውስጥ የነበረው ሚና ምንድን ነው የሚለውን መንግስት በግልጽ በይፋ ወጥቶ የተለያዩ ወንጀላዎች ይቀርባሉ፣ የተለያዩ ስሞታዎች ይቀርባሉ፣ ይህም በይፋ ወጥቶ ለትግራይ ህዝብና ለኢትዮጵያ ህዝብ ማስረዳት መቻል አለበት። እነዚህና ሌሎችም ከሰዓት እጥረት አንጻር ልንጠቅሳቸው የማንችሉ በርካታ ስራዎችን መስራት አለበት መንግስት። ያንን ሲያደርግ ነው ትግራይ ክልል እንደ ኢትዮጵያዊ እንደ ኢትዮጵያ እንደ ፌዴሬሽኑ አንድ ክልልነቱ መደበኛ ወደሆነ ህይወት መመለስ የሚችለው። በአጠቃላይ ግን ትግራይ ራሱን በራስ እንደ ማስተዳደር መብት እንዳለው እንደ አንድ ክልል ብዙ ጉዳቶች ደርሰውበታል። ለወደፊቱም ቢሆን ወደ ነበረበት ሁኔታ ለመመለስ በጣም ብዙ ድካምና ብዙ ጥረት ይጠይቃል። ያ ድካምና ጥረት ደግሞ የተወሰነው ከትግራይ ክልል ከራሱ ሀብት የሚመጣ ነው፣ አብዛኛው ደግሞ ከኢትዮጵያ መንግስት የሚመጣ ነው እና በሁሉም መንገድ ብዙ ጉዳቶች ሊያስከትል የሚችል ክስተት ነው የተፈጠረው ብዬ አስባለሁ። ቻላቸው ታደሰ፣ በጣም አመሰግናለሁ።